أرست زينام. بالفوت أمس تامتات بروجكت أوتشين بتأذى الله شو جزء ناوجي بما تناقك بكل كفتن ياسكيت من مزجوب تدلزان. يه ترك بارلما فنلندا سمين ترك الكيدان رجت نتو أبالند تهون بمولودنت تغافسة. تينا استلن كبران تملك شو تشين دمنو لاتشوال كإثيوبيا تلفزيون يكلك أنزين أتشين جمرال كزين أوتشوغار مسكر سنافك نين أبراتشون كويو. بالفو تام استامتات بروجكت أوتشين بتأذى الله شو جزينا وجيه بما تناقك بكل سكيت من مزجبو تجلس أم. بزيرة قد جابتها لهجرنا جابتها لشجر يتسرو بروجكت أوتش قلها أستوات عندنا براتشوم تتكسوال همريت برهانو. إثيوبيا يالاتن تفتح حبت ودا توريزم الدارشانت بمكأيرنا إيكونومياوي قبيل لما صادق مياسجلو قبت على شجرنا قبت على هاجر بروجكتوشن بالفو تام استعمتات من قستو كرساتو يسرى باتشوناتشو باقن باتا قزتاتشو عدا دي سي انجينيرينج تبابي عرف باتشو يكوشا يونج هايقنا قرقورا يمسف سفراوش باج ارقزي تتناقو عالما كفاقل قلوتن دي ساتو قن باتاتشو يتفاتنا يقنيال تولدن كتولد لما استواقنا تولدن لما جنباتي مياقزو بعد سابا كتما لاقل قلوتي بقو ينطوطو بارك مسكالة دبابا ياندنت بارك يادوا بارك يابرهوت بيتا مزافتنا يساينس موزين بروجكتوش تتك عشناتشو إثيوبيان يتوريزم ما أكل لما درك تعلمو بأمستامتو يتغنبو بروجكتوش يمنغستن يمفلس أماك منا كالن بتقبار ماسا يتن يمياس مسكرو مهوناتشون تك لاي منيستر عبي يحمد قلز أو نبر قال بقبانو مسرت زيها كبابي لاي سرطن انناك غنان يالن كالنو پروژيكت يال چرسنو عند بچانو السوم ايو بيلي بيت منغستي ميستر راو عدسو موزيام نو تاچين يو بيت منغستي ميستر راو موزيام اندهيلو پروژيكت يال هون ببت مكنيات يو ورق سانتي موچ يو ورق سانوچ اججي كببرو يهاجر هبتوچ يال لبت سلهونه بروجكت بتشاسعون تنكاك إمي فلقال بس دي همت مترشى سوم يتناك قال بروجكتوش بهجراوينا بعلمك أفايش غروش كمبات أتشوسي قاتت يفز أميون أكل سب النات أماني نت كماسات أتباشاجر إقonomiaوي كيساران يمسكت المهونون بإقonomist بعلمياتش من نساسيون يا بروجكتوش بعد أرجزي متناكك إقonomiaوي كل تفنان عندما يفتر الجلزال يا جريتوان وسون وسون أكملنا وسون موالن واي بتجابيو منجد مكناونو نو منايو بتجابيو منجد بمكناون بتجزي efficiency يمن لون يسرق التفنانة باتر جزي وست بانس واقع وينم وجه يتسرع مهونو يا جرنم سلام جمر يمار رجعات يهزبن تصفى مكرت نجر يماسك الرت وجهن مكناسنا ترفن كفي درجة بجابت على شجر يتجنبونا لأجل كلوت كفتيونو بروجكتوش سكيتوش تجين توب باتشو على لوت بعد ساعة وقت ما استدار يتلعلك بروجكتوش جنب بعد عزف مكتل سراسكتش إنجنر من رسالة كيسا كتموا بعالم حجرات سمان دي ترانا عند التوق قد الفترة البلوال عند كفتان يجمر عندهم دموا بعالم لا كم التوق قد كتموا تشومجا تودا درا تلك مرتان عندهم دموا بأوروبا لاي ميتايوت مغازنوچ لاي سمو ايتت ارا كتمان ديون يادرغوت بروجكتوچ ناتچو تلانتن كزاري زارين كنغي يمياغنانيوت انزي بروجكتوچ بگنباتا هيدتاچو يتگنيو تاموكروچ سلامنوراچو انجينر مريسا يناگرالو اندنيا يتكنولوجي شگگر اگنتنا يتگنولوجي شگگر مالت يمينچلو اندنيا كمزگاجا بيت چكرد كونكريت يميبال يمويا قوانقوا نو هولتنيا داكتايل كونكريت يميبالو የመስራት አቅምን አዳብረናል ማለት ነው ስለዚህ አንዱ እንሰራለን እንችላለን መስራት ይቻላል የሚለውን አቅም አመጣተናል ከዚህ ቀደም በገበታ ለሸገርና በገበታ ለሀገር ፕሮጀክቶች የተገኙ ምርጥ ተሞክሮችን በመውሰድ በቅርቡ የገበታ ለትውልድ ፕሮጀክት ይፋ እንደሚደረግ ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል ግዢ ከተፈጸመበት 12 ሚሊዮን ኩንታል በላይ ያፋር ማዳበሪያ 4.4 ሚሊዮን ኩንታል ወደ ሀገር ውስጥ መግባቱን የግብርና ሚኒስቴር አስታወቀ ማዳበሪያ ካለፈው አመት በመጠንም ሆነ በጊዜ የተሻለ ሁኔታ እየቀረበ ስለመሆኑም ተገልጿል ሚኒስቴር መስሪያ ቤቱ በማዳበሪያ አቅርቦትና ስርጭት ዙሪያ ከባለድርሻ አካላት ጋር በባህር ዳር ውይይት ያካሄደ ይገኛል ይሄ ነው አጋጮ
አቶ ጌታቸው ሸቱ የመርከብ ሁለገብ የገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ ናቸው። በአሁኑ ሰዓትም የቀረበውን ማዳበሪያ በህብረት ስራ ማህበራት በኩል ለአርሶ አደሮች ማሰራጨት መጀመራቸውን ይናገራሉ። አሁን በእጃችን የገባውን ወደ መሰረታዊ ማህበራትም እያሰራጨን ያለ ነው። ለድንች ዘር የተሻለ ስርጭት አለው። ኢቭን በቆሎ ለማስጀመር የሚችል ደጋማዎቹ አካባቢ የተሻለ ስርጭት አለ ተብሎ ይወሰዳል። ቆላማ አካባቢዎች ደግሞ ግንቦት ሚያዚያ ግማሽ ጀምሮ የሚዘሩበት እድል ነው ያለው። ለዚህ የሚሆን ደግሞ ማዳበሪያ እየመጣ ስለሆነ ተደራሽ ይደረጋል። በአማራ ክልል ግብርና ቢሮ የግብርና ግብዓት ዳይሬክተር ወይዘሮ ሙሽራ ሲሳይ በዚህ ዓመት ለክልሉ 5.2 ሚሊዮን ኩንታል ማዳበሪያ ግዢ መፈጸሙን ተናግረዋል። እስካሁንም 1.3 ሚሊዮን ኩንታል ማዳበሪያ ወደ ክልሉ መግባቱንም ጠቁመዋል። አቅርቦቱ ካለፈው ዓመት በመጠንም ሆነ በጊዜ የተሻለ ቢሆንም አቅርቦቱ በተጀመረበት ፍጥነት አለመቀጠሉ ስጋት ፈጥሯል ብለዋል። የተደረገውን ጥሩ ስራ መሀል ላይ አሁን በሚፈጠረው መስተጓጎል ደግሞ የአርሶ አደሩን ፍላጎት ላናረካ እንችላለን። ሊፈጠሩ የሚችሉ የምርት መቀነስም ሊኖር ይችላል ብለን ነው የምናስበው እና ከወዲሁ አሁን የተፈጠረውን መዘግየት ግምት ውስጥ በማስገባት መርከቦች ቶሎ ወደ ሀገር ውስጥ እንዲገቡ በማድረግ ትራንስፖርተሮች አሁን ላይ እየሰሩ ያሉት ስራ በጣም የተሻለ ስራ ነው። ጅቡቲ ላይ እንደደረሰ ቶሎ ቶሎ ነው የሚያነሱት። አሁን ላይ ግን ያው የአቅርቦቱም መዘግየት ስላለ እየቀረበ አይደለም። የግብርና ሚኒስቴር በማዳበሪያ አቅርቦትና ስርጭት ዙሪያ ከባለ ድርሻ አካላት ጋር በባህር ዳር የውይይት መድረክ አካሂዷል። የግብርና ሚኒስቴር ሚኒስትር ዴታ ወይዘሮ ሶፊያ ካሳ እንደ ሀገር በዚህ ዓመት ከታህሳስ 18 ጀምሮ ማዳበሪያ ወደ ሀገር ውስጥ ማስገባት መጀመሩን ጠቅሰዋል። እስካሁን ከተገዛው 12 ሚሊዮን ኩንታል ማዳበሪያ 5.1 ሚሊዮን ኩንታል የሚሆነው ጅቡቲ ወደብ መድረሱንና 4.4 ሚሊዮን ኩንታሉ ደግሞ ወደ ሀገር ውስጥ መግባቱን ተናግረዋል። ሆኖም ባለፉት 3 ሳምንታት በኤልሲ መዘግየት ምክንያት ማዳበሪያ የማስገባት እንቅስቃሴው በተጀመረበት ፍጥነት መቀጠል እንዳልቻለ ገልጸዋል። ቀድመን ጀምረን በጣም በፍጥነት በርካታ መርከቦች ጅቡቲ እንዲደርሱና ወደ ሀገር ውስጥ እንዲጓጓዝ ተደርጎ ነበር። በመሀል ግን ባለፉት 2-3 ሳምንታት ትንሽ የኤልሲ መዘግየትም ስለነበረ በጀመርነው ፍጥነት ልክ እየሄደ አልነበረም። እንግዲህ በቀጣይ ጊዜያት አሁን የዘር ወቅትም እየደረሰ ስለሆነ በከፍተኛ ርብርብ ወደ ሀገር ውስጥ የሚገባ ነው የሚሆነው። የአፈር ለምነትን በዘላቂነት ለማሻሻልና ሰው ሰራሽ ማዳበሪያን ለመግዛት የሚወጣን የውጭ ምንዛሬ ለማዳን የተፈጥሮ ማዳበሪያ አጠቃቀምን ማሳደግ እንደሚያስፈልግም ሚኒስትር ዴታዋ ተናግረዋል። አርሶ አደሩ በቀላሉ ሊያዘጋጃቸው የሚችሉ ማዳበሪያዎች ስላሉ እነሱንም ብንጠቀምና ሌላው ደግሞ እንደ መንግስት አሁን እየታሰበ ያለው አሲዳማነትን ማከም ነው። ምክንያቱም እንደ ሀገር ወደ 3.8 ሚሊዮን ሄክታር ኦፍ ላንድ በስትሮንግ አሲዲቲ ወይም ጠንካራ ኮምጣጣነት አለው የሚል ነው መረጃዎች የሚያሳዩት። እና ይሄ በራሱ የማዳበሪያ አጠቃቀማችንን ከፍ ነው የሚያደርገው። ኖራን ተጠቅመን አማራጭ አሲዳማነትን የሚቋቋሙ የሰብል ዝርያዎችን ተጠቅመን የማዳበሪያ አጠቃቀማችንን መቀነስና የተለያዩ አማራጮችን ማየት ይኖርብናል ነው እንደ ሀገር። በዚህ ዓመት መንግስት 21 ቢሊዮን ብር የማዳበሪያ ድጎማ በማድረጉ ካለፈው ዓመት በኩንታል ከ1500 ብር በላይ በሆነ ቅናሽ ማዳበሪያ ለአርሶ አደሩ መቅረቡም ተገልጿል። ለኢቲቪ ይህነው ዋጋቸው ከባህር ዳር። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ለሀገር ሰላምና ለመልካም እሴት ግንባታ የበኩሉን አስተዋጽኦ ማበርከቱን አጠናክሮ እንደሚቀጥል ገለጸ። ካውንስሉ ሁለተኛውን ጉባኤውን አካሂዷል። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዚደንት ዶክተር ጣሶ ገብሬ እንደገለጹት ካውንስሉ ከወንጌል አገልግሎት ጎን ለጎን በማህበራዊና በልማት ተግባራት ላይ ትኩረት ሰጥቶ እየሰራ ነው። ይህንን በማስቀጠልና ለኢትዮጵያ ዘላቂ ሰላም መስፈን የበኩሉን አስተዋጽኦ እንደሚያደርግም ፕሬዚደንቱ ተናግረዋል። ለቤተ ክርስቲያንና ለሀገር ልማታዊ ተተኪ ትውልድ ማዘጋጀት ላይ አባል ቤተ እምነቶች ጠንክረው እንዲሰሩ ካውንስሉ ድጋፍና እገዛ ማድረጉን አጠናክሮ ይቀጥላል። በአገር ውስጥና በመላው ዓለም የምትገኙ የካውንስሉ አባል ቤተ እምነቶች ለአገር ሰላምና ልማት ቅድሚያ በመስጠት በሰላም እሴት ግንባታ ላይ እና የልማት ስራዎች ላይ ቀዳሚ ሚናችሁን እንድትወጡ አሁንም ጥሪያችንን እናስተላልፋለን። እንደ ሪፖርተራችን ይድነቃቸው ሰማው ዘገባው በጉባኤው የካውንስሉ የሃይማኖት አባቶች ኃላፊዎችና እንግዶች ተገኝተዋል። የጉባኤው ተሳታፊዎችም ካውንስሉ እየተገበረ ያለውን በጎ ምግባራት ሊያጠናክር ይገባል ሲሉም አሳስበዋል። በሰላም በመግባባት ሃርሞኒ ፈጥረው አብረው እንዲኖሩ አባል አብያተ ክርስቲያናትን ብቻ ሳይሆን ምእመኑን ራሱን ማብቃት ነው። ምእመናን ኃላፊነት አለባቸው እና በተለይ ደግሞ በአሁኑ ጊዜ የሃይማኖት ጽንፈኝነት፣ የብሔር ጽንፈኝነት
ትንሽ እየታየ ባለበት ጊዜ ውስጥ በዋናነት በዚህ ጉዳይ ዙሪያ ትኩረት እያደረገ እየሰራ ነው። ለወደፊት ደግሞ የበለጠ ለመስራት ይተጋል። ያንዳንዳችንም ባለንበት አካባቢ ለዚህ ለሀገራችን ሰላምና ልማት በጣም መስራት አለብን፣ ምሳሌ መሆን አለብን። በመሐከላችን ያለውን ደግሞ በተለይ በልምምድም ባስተምሮም ከእግዚአብሔር ቃል የወጡትን ነቅሰን አውጥተን በትክክል እንዲታረሙ ካልታረሙ ደግሞ ከካውንስሉ የሚወጡበት የሚለዩበት መንገድ ጠንካራ አቋም ሊኖረን ይገባል በያስባል። ኢቲቪ ዜናን ብቻ ይበሉ። ከወቅቱ አማራጮች ሁሉ እጅጉን የተሻሉ ለርሶ ዋጋ ያላቸው ዓለም አቀፋዊ አገራዊና አካባቢያዊ ክስተቶች ላይ ትኩስ የዜና ርዕሰ ጉዳዮችንና ጥልቅ ዘገባዎችን ያገኛሉ። ለዜና ፍላጎቶ ኢቲቪ ዜና ይሁን ምርጫው። ዜናዎቻችን እንደቀጠሉናቸው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የህዋ ሳይንስ ቴክኖሎጂን የምቅዳትና የማላመድ ስራ ላይ ትኩረት ሰጥቶ እየሰራ መሆኑን አስታወቀ። ዩኒቨርሲቲው የድሮን የመጀመሪያ ሙከራ ምርት ወይም ፕሮቶታይፕ በመስራት የመስክ ላይ ሙከራ አድርጓል። ፍሬው ትረታ። አንዲት ሀገር የቴክኖሎጂ ተጠቃሚ ለመሆን ቴክኖሎጂውን በሀገር ውስጥ በማመልሰግ ወይም ደግሞ ቴክኖሎጂውን ከፈጠሩና ከተላመዱ ሀገራት መቅዳት እንዳለባት የዘርፉ ባለሙያዎች ይናገራሉ። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ዛሬ ላይ ዓለም ለተለያዩ ጥቅም እየተገለገለበት የሚገኘውን የድሮን ቴክኖሎጂ በመልስ ምህንድስና ለማሸጋገር እየሰራ መሆኑን ይገልጻል። ማልቲኮፕተር ሆኖ ሲነሳ ልክ እንደ ኳድኮፕተር ወደ ላይ ተነስቶ ሲሄድ ግን ልክ እንደ ፕሌን ክሩዝ የሚያደርግ ድሮን እየሰራ ነው። ለዚህኛው ስትራክቸር ነው የተጠቀምነው። ስትራክቸሩን 3D ፕሪንት ነው ያደረግነው። ላባችን ውስጥ ሁለት 3D ፕሪንተሮች አሉ፣ በዶኔሽን ያገኘናቸው 3D ፕሪንተሮች። እነሱን ተጠቅመን ሙሉ ስትራክቸሩን የድሮኑ ሙሉ ስትራክቸር እዚሁ ከዲዛይኑ ጀምሮ አጠቃላይ ሰርተናል ማለት ነው። ሶ ይሄን እዚህ ጋር ስንመጣ ፕሮግረሱ ቀላል አይደለም። ያው ዲዛይን የራስሽ በሆነ ጊዜ ትሳሳቻለሽ፣ ከዛ ከስተትሽ ትማሪያለሽ፣ ከዛ አጀስት አድርጊና ደግሞ ድጋሚ ትሞክሪያለሽ ማለት ነው። ሶ በዚህ ሁኔታ ውስጥ አልፈን ነው አሁን የደረስንበት ላይ የድሮን ቴክኖሎጂ ሊደረስ ነው ማለት ነው። በዩኒቨርሲቲው እየበለጸገ የሚገኘው ይህ የድሮን ቴክኖሎጂ ለተለያዩ አገልግሎቶች እንዲውል ተደርጎ የተሰራ መሆኑን የፕሮጀክቱ ተሳታፊ መምህር ሀብታሙ መንግስቱ ይገልጻሉ። አሁን የሰራነው ፕሮቶታይፕ እንግዲህ ያው ዴሊቨሪ እና ካሜራ የተለያዩ ቦታዎችን ለመቅረጽ መገለገል ኢንስቶል ተደርጎበታል። ግን ሜን ታርጌቱ ይሄንን ነገር ኦፕሬት ለማድረግ ሳይሆን ሜን ታርጌቱ ቴክኖሎጂ ትራንስፈር ማድረግና ቴክኖሎጂ ዴሞንስትሬት ማድረግ ነው። ባትሪ ቆጣቢ ተደርጎ መሰራቱ ቴክኖሎጂውን ልዩ እንደሚያደርገው ነው የተገለጸው። ኖርማል ኳድኮፕተሮች ጋር ብንሄድ ፍላይት ታይማቸው በጣም አጭር ነው። ማክሲማም 15 ደቂቃ ወይ 20 ደቂቃ ብናገኝ ነው አሁን ከረንት ባለን ድሮኖች ማለት ነው። ግን ዊንግ አታሽድ ማድረጋችን ምንድነው ሜን ኢንቴንሽኑ፣ ረጅም ርቀት መሄድ እንችላለን። ምክንያቱም የበረራ ጊዜውን ስለሚጨምርልን በዊንግ የተነሳ ሊፍት ስለሚኖረን የተወሰነ ሎድ ከሞተሮቹ ላይ እናነሳና በዊንጉ ሸክም አብዛኛውን የድሮኑን ክብደት ዊንጉ እንዲሸከሙ እናደርጋለን። ያ ደግሞ ሞተሮቹ ላይ ያለውን ጫና ይቀንሳል። ሶ በዚህ የድሮኑ የሚያሳልፈውን አየር ላይ የሚያሳልፈውን በረራ ይጨምራል ማለት ነው። እና ስቲል ሪሰርች ላይ ነን እና ኢን ፕሮግረስ የሚሆነ ሪሰርች ነው። ግን ከዚህ በኋላ አሁን ሜን የሆነውን ቦታ ላይ ደርሰናል። ከዚህ በኋላ ማይነር ነገሮች አጀስት አድርገን ቴክኖሎጂን እናበቃለን ማለት ነው፣ ፐብሊሽ እናደርጋለን። ዩኒቨርሲቲው በቀጣይም መሰል ቴክኖሎጂዎችን ሙሉ በሙሉ በመቅዳት ሀገሪቱ ተጠቃሚ የምትሆንበትን መንገድ እየሰራ መሆኑ ተነግሯል። በቴክኖሎጂን የማላመድ ስራ ላይ ነው ያለ ነው። እነዚህ ውጭ ሀገር ያሉት ኤክስፐርቶች ምን የላክናቸው ኤክስፐርቶች ተመልሰው ኢትዮጵያ ውስጥ ሲመጡ አንደኛ ፕሮግራም ይከፈታል። ኤሮስፔስ ኢንጂነሪንግ ፕሮግራሞችን፣ አካደሚክ ፕሮግራሞችን እንከፍታለን። ሁለተኛ ሪሰርቾችን በሰፊ እናካሄዳለን በዛ ኤሪያ ላይ ማለት ነው። ሶስተኛ ኦልሬዲ ዲዛይኑ ያለቀ የስፔስ ቴክኖሎጂ ኢንስቲትዩት ፋሲሊቲ አለ ማለት ነው። ያንን ኢኩፕመንቱን ወይንም ደግሞ የሚያስፈልጋቸውን ፋሲሊቲ አሟልተን እነዚህ አሁን በሙከራ ላይ ያሉትን በትክክለኛው ለኢንዱስትሪ ለማስ ፕሮዳክሽን በሚሆን መልኩ አዘጋጅቶ
ወደ ማስ ፕሮዳክሽን ማስገባት በህዋ ሳይንስ ዙሪያ የአዳማ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ከኮሪያ ኤሮስፔስ ተቋማት ጋር በቅንጅት እየሰራ መሆኑን አስታውቋል። በዚሁ ጉዳይ ላይ ተጨማሪ ማብራሪያን እየሰጡን የኢትዮጵያ ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር ዶክተር ኢሽሩን አለማየው የድሮን ቴክኖሎጂ በኢትዮጵያ ለማሳደግ ለከፍተኛ ትምህርት ተቋማት የተለያዩ ድጋፎች እየተደረጉ ነው ብለዋል። አሁን በሳይንስ ላይ ሴንትር ኦፍ ኤክሰለንስ አለ፣ በሪሰርች ላይ ሴንትር ኦፍ ኤክሰለንስ አለ። ስለዚህ አሁን ድሮንን ስፔሲፊካሊ ድሮንን ሴንትር ኦፍ ኤክሰለንስ በማዘጋጀት ማሳደግ ይቻላል። ሪቨርስ ኢንጂነሪንግ በመጠቀም ድሮኖችን ወደ መስራት ይደዋል። እንደዚህ አይነት ነገሮች ኢንካሬጅ መደረግ አለባቸው፣ ማደግ አለባቸው። እኛ እንደ ሊዲንግ ተቋም ነን፣ ሳፖርትም እናደርጋለን፣ ዘርፉንም ዴቨሎፕ ለማድረግ ስራዎችን እንሰራለን። ስለዚህ እኛ የተለያዩ እገዛዎችን እናደርጋለን። ለምሳሌ ፋይናንሻል ሳፖርት እናደርጋለን፣ ቴክኒካል ሳፖርት እናደርጋለን። ስለዚህ እነዚህን ሳፖርት እያደረግን እነዚህ በተለያዩ ዩኒቨርሲቲዎች ውስጥ ያሉ ኢንኩቤት የሚያደርጉ እነዚህን ዴቨሎፕመንቶች ማሳደግ ይጠበቅብናል። ቴክኖሎጂውን ለማሳደግ ከከፍተኛ የትምህርት ተቋማት በተጨማሪ ሁሉም ዜጋ እንዲሳተፍ እናበረታታለንም ያሉት ዋና ዳይሬክተሩ፣ ድሮን ቴክኖሎጂ በጣም አስፈላጊ ነው ለሀገራችን። ያው የድሮን ቴክኖሎጂ ለብዙ አገልግሎት ይውላል። ለግብርና ላይ የመሬት መረጃን ለመቀበል፣ የካርታ ስራዎችን ለመስራት፣ መድኃኒት ለምሳሌ ባለፈው የተከሰተ የአንበጣ መንጋ አለ። የአንበጣ መንጋ ለማጥፋት መድኃኒቶች ይረጫሉ። እነዛን ለመርጫት በድሮን ነው የምትጠቀመው፣ ምክንያቱም ሪሞት የሆኑ ቦታዎች አሉ፣ አስቸጋሪ የሆኑ ቦታዎች ያጋጥማሉ። ስለዚህ ድሮኖችን ተጠቅመን ኦፕሬት በማድረግ እነዚህን ስራዎች እንሰራለን። ከዩኒቨርሲቲዎች ወር ከከፍተኛ ትምህርት ተቋማት ጋር ብቻ ሳይሆን ኤኒ ሌሎችም በተለይ ስታርታፖችም እዚህ ጋር እንዲሳተፉ ኢንካሬጅ እናደርጋለን። የአካል ብቃት እንቅስቃሴ ማድረግ ከአካል ብቃት መጎልበት ባለፈ በርካታ የጤና ጠቀሜታዎች እንዳሉት ባለሙያዎች ይናገራሉ። የአካል ብቃት እንቅስቃሴ ማድረግ ጡንቻዎችን በአግባቡ እንዲሰሩ ከማድረግ ጀምሮ የተከማቸ ስብና ካሎሪን በማቃጠል ሰውነት አስፈላጊውን ቁመና እንዲይዝ ያግዛል። ሩጫ፣ የእግር ጉዞ ማድረግ፣ ዋና፣ የክብደት ማንሳት እንዲሁም በርካታ የአካል ብቃት እንቅስቃሴዎችን ማድረግ የጤና ጠቀሜታዎችን ያስገኛል። ደስተኛ ለመሆን የሰውነት ክብደት መጠንን ለመቀነስ፣ ለጡንቻና ለአጥንት ጥንካሬ እንዲሁም በሽታን የመጠቃት እድልን ለመቀነስ የአካል ብቃት እንቅስቃሴ ጥቅሞቹ ስለመሆኑም ይነሳል። ለቆዳ ጤንነት፣ ለአእምሮ ጤናና ለማስታወስ ችሎታ መጨመር እንዲሁም ህመምን ለመቀነስ፣ ራስ መተማመንም ለማሳደግ በመደበኝነት የአካል ብቃት እንቅስቃሴ መስራት እንደሚያስፈልግም ተያይዞ ይነሳል። ወደ ሳምንቱን በታሪክ መሰናዷችን አልፈናል። የፈረንሳዩ ኤፍል ታወር የተመረቀው እንደ አውሮፓውያን አቆጣጠር በ1958 በዚህ ሳምንት ነበረ። ኤፍል ታወር በፈረንሳይ አብዮትን ምክንያት በማድረግ 100ኛ ዓመቱን ክብረ በዓል ላይ በማስታወሻነት የተሰራና በአሁኑ ወቅት የቱሪዝም መስህብ ከሆኑ ስፍራዎች መካከል በግንባር ቀደምትነት የሚጠቀሰው ነው። ሜሮን በደዳ ይህንን ጉዳይ ታስመለክተናለች። ድርቅ፣ ረሃብ፣ የእንስሳት ሞት፣ የተጋነነ የግብር ክፍያ ስርዓትና የማይቀመስ የዳቦ ዋጋ የፈረንሳይ ገበሬዎችና በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎች በመንግስታቸው ላይ እንዲያምፁ አደረጋቸው። በዚህ የተጀመረው የፈረንሳይ አብዮት ለዘመናት ህዝቡን ሲበዘብዝ የነበረውን የፊውዳልና የንጉሳዊ ስርዓት ነቅለው እንዲጥሉም አደረጋቸው። ታዲያ ፈረንሳውያን ለነፃነታቸው ያደረጉትን ትግል ለማስታወስ በ1889 ለ100ኛ ዓመት የፈረንሳይ አብዮት መታሰቢያ የፈረንሳይ መንግስት በወቅቱ ለነበሩ የአብዮቱ አርበኞች መታሰቢያ ሐውልት ለማ ቆም በእቅድ እንደያዘና ለዚህም የሐውልት ዲዛይን ውድድርን ይፋ አደረገ። ይህንንም ተከትሎ ወደ 100 የሚጠጉ የሐውልት ዲዛይኖች ለውድድር ቀረቡ። በስተመጨረሻም ከመቶዎቹ የሐውልት ንድፎች መካከል የጉስታፍ ኤፍል ንድፍ በሐውልት ንድፍ መራጭ ኮሚቴው ተቀባይነትን አገኘ። በወቅቱ የዓለም ረጅሙ ሐውልት የተባለው ከፓሪስ ወደ 1000 ጫማ ከፍታ እንዲሁም 984 ጫማ ርዝማኔ ያለውና ክፍት በሆነ የፍርግርግ ብረት የሚሰራው ሐውልት ንድፍ ለዚያውም በፓሪስ ከተማ ላይ እይታን ከመሳብ ይልቅ አስቀያሚ ንድፍ ነው ብለው የተከራከሩ ሰዎችም በርካታ ነበሩ። ይሁንና ግን ሐውልቱ በኮሚቴው ተቀባይነት ያገኘ ስለነበር ግንባታው 200 ሰራተኞችን በማሳተፍ በሁለት ዓመት
አምስት መወጣጫ ደረጃዎችና ሶስት ዋና ዋና ዋለሎች ያሉት ኤፍል ታወር የ7300 ሜትሪክ ቶን ብረት ውጤትም እንደሆነ ይነገራል። ኤፍል ታወር የመጀመሪያውን ወለል ለማግኘትም አንድ ሰው 207 ደረጃዎችን መውጣት ሲጠበቅበት፣ በዚህም የመጀመሪያው የህንጻ ወለል ክፍል ላይ ሆኖ 65 ኪሎ ሜትር ርቀት ላይ ያለውን ከተማ ለመመልከት ያስችላል። የመብራት ትዕይንቶችን ከፀሐይ መጥለቅ በኋላ መመልከት የሚፈልግ ሰው ደግሞ 704 ደረጃዎችን መውጣት ግድ ሲለው፣ የህንጻው የመጨረሻው ወለል ላይ ለመውጣት ደግሞ ሌላ ተጨማሪ 800 ደረጃዎችን መውጣት አማራጭ የሌለው ምርጫ ነው። ከተሰራበት ዓመት አንስቶ ለ40 ዓመታት የዓለም ግዙፉ ሐውልትን በመሆን ያገለገለውና ለ100ኛ ዓመት የፈረንሳይ አብዮት ማስታወሻ የተሰራው የኤፍል ታወር ከተገነባ ከ20 ዓመት በኋላም የመሬት ሊዝ ኮንትራቱ በማለቁ የሀገሪቱ መንግስት ሐውልቱን ለማፍረስ ከቋፍ ደርሶም ነበር። ይሁንና በወቅቱ ሐውልቱ ለራዲዮ ስርጭት ምቹ የነበረ በመሆኑ ከመፍረስ አደጋ ድኗል። አሁን ላይ የኤፍል ታወር በየዓመቱ በሚሊዮን የሚቆጠሩ ቱሪስቶች የሚጎበኙት ፈረንሳይ እንደ ልብ ምቷ የምትቆጥረው ቅርሷ ነው። ታዲያ የኤፍል ታወር ለፈረንሳይ አብዮት 100ኛ ዓመት ማስታወሻ ተገንብቶ የተመረቀው እንደ አውሮፓውያን አቆጣጠር በ1889 የዛሬ 134 ዓመት በዚህ ሳምንት ነበር። በመጨረሻም ከውጭ የቱርክ ፓርላማ ፊንላንድ የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል እንድትሆን በሙሉ ድምፅ ድጋፍ ሰጠ። ፊንላንድና ስዊድን የኔቶ አባል ለመሆን ባለፈው ግንቦት ነበረ ጥያቄ ያቀረቡት። ፊንላንድ በቱርክ ላይ ለሶስት ዓመታት ጥላ የነበረውን ማዕቀብ ማንሳቷን ተከትሎ የቱርክ ፓርላማ ከውሳኔው ላይ ስለመድረሱ እየተነገረ ይገኛል። ሩሲያ የኖርዲክ ሀገራት የሆኑት ፊንላንድና ስዊድን ኔቶን ከተቀላቀሉ ውጤቱ የከፋ እንደሚሆን ማስጠንቀቂያ ስትሰጥ ቆይታለች። በቱርክ ፓርላማ ኔቶን እንድትቀላቀል ድጋፍ የተሰጣት ፊንላንድ ከሩሲያ ጋር 1335 ኪሎ ሜትር ርዝመት ያለው ድንበር እንደምትጋራ ፍራንስ 24 ዘግቧል። ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይህንን ይመስሉ ነበረ። ቢዝነስና ስፖርት ይቀጥላሉ። ከዜናዎቹ ጋር ምስክር ስናፍቃ ብራችሁ ቆየው። መልካም ቆይታ።